ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። ትዝታ ዘአራዳ በአባይ ጉዳይ ኢትዮጵያና ግብጽ ለዘመናት ሲወራከቡ ሲኮራከሙና ሲከራከሩ ኖረዋል። የቀደመውን ጊዜ እንተውና ባለፈው ምዕተ ዓመት መግቢያ የግብጽ ቅኝ ገዢ በነበረችው ብሪታንያና በኢትዮጵያ መካከል የተፈረመው ውል ነበር። እንደ አውሮፓ አቆጣጠር በ1902 ዓመተ ምህረት የተፈረመው ይህ ያንግሎ ኢትዮጵያ ውል ኢትዮጵያን አያስገድዳትም። ምክንያቱም አጼ ምኒልክ የአባይን ውሃ ዳር እስከ ዳር የሚደፍን ሥራ አልሰራም አሉ እንጂ በውሃው ላይ የመጠቀም መብታቸውን አሳልፈው አልሰጡም ነበር። ይህም ውል ቢሆን በኢትዮጵያ የዘውድ ምክር ቤትም ሆነ በእንግሊዙ ፓርላማ አልጸደቀም። ቀደም ባለው ጊዜ አሜሪካኖች ለእንግሊዝ የጨርቃጨርቅ ፋብሪካ የሚያቀርቡት የጥጥ ምርት በሀገራቸው በነበረው የእርስ በርስ ጦርነት ምክንያት ተስተጓጎለ። ስለዚህም እንግሊዝ አይኖቿን በአባይ ተፋሰስ ሀገራት ላይ በመስኖ በሚለማው ስፋፊ የጥጥ እርሻዎችን በማስፋፋት ላይ ማተኮር ግድ አላት። ለዚህ የጥጥ እርሻም ተመራጭ የሆነችውን ግብፅን በተቻለ ፍጥነት ለመቆጣጠር ስታውጠነጥን የግብፅ መንግሥት የብድር ጥያቄ በማቅረቡ ያም በመፍቀድ በእጇ የምታስገባበት መንገድ አገኘች። ግብፅ በቀደሙት ጊዜያት ኢትዮጵያን ወደ 17 ጊዜ ገደማ ስትወርና ሱዳንና ኑቢያን ስትወጋ ለዚህም አካሄጃ በዘመኑ አዳዲስ የነበሩ መሣሪያዎችን ለመግዛት ወታደሮቿን ለማስታጠቅና ምዕራባውያን የጦር አበጋዞችን ለመቅጠር ከእንግሊዝ መንግሥት ከፍተኛ የብድር ዕዳ ውስጥ በመግባቷ የእንግሊዝ መንግሥት ያለባትን ውዝፍ ዕዳ ለማስመለስና በተያያዙ ምክንያቶች በ1882 በረቢ ፓሻ የሚመራውን የግብፅ ጦር ድል በማድረግ በቅኝ ግዛትነት ማስተዳደር ጀመረች። ግብጾች ያልተረዱትና እንግሊዞች ግን አስቀድመው ከልብ የሚያውቁት ከኢትዮጵያ ጋር የሚደረግ የትኛውም አይነት ጦርነት ከእሳት ጋር መጫወት እንደሚሆንና ውጤቱም የግብጾችን ኢኮኖሚና በራስ መተማመን ስለሚያጠፋና ከዚህም ባሻገር ግብጽን በዳ ለመቆጣጠር ምክንያት እንደሚሆን ስለተረዱ ሆን ብለው ለግብጽ ብድሩን ይሰጡ ነበር። ያሰቡትም ተሳክቶ ግብጽ በእጃቸው ላይ ወደቀች። እንግሊዞችም በጥጥ እርሻ የተጎዳውን ኢኮኖሚያቸውን እንደገና ማንሰራራት እንዲችል ሰፋፊ የጥጥ እርሻዎችን ግብጽ ውስጥ ሲያከናውኑ ቆይተዋል። እንግሊዞች የአባይ ወንዝ ተፋሰስ ሀገራትን በቀጥታ በቅኝ ግዛት በመቆጣጠርና የቀሩትንም ከሌሎች የአውሮፓ ቅኝ ገዢ ሀገራት ጋር አባይን አትንኩብኝ ስምምነቶችና ውሎችን ተፈራርመዋል። ዛሬም ግብጽ እያደረገች ያለችው የቅኝ ገዥዋ የእንግሊዝን አርአያነት የተከተለ ተግባር ነው። እንደ አውሮፓ አቆጣጠር በ1925 ኢትዮጵያን በሚመለከት በሚስጥር በኢጣሊያና በእንግሊዝ መካከል የሁለትዮሽ ስምምነት ተደርጎ ነበር። በዚህም የኢጣሊያ መንግሥት እንግሊዝን ጣና ሐይቅ ላይ ግድብ እንድትሠራ ሲፈቅድ፣ በምላሹ ደግሞ ለኢጣሊያ የባቡር መንገድ ከኤርትራ እስከ ሶማሌላንድ ቅኝ ግዛቶቿን የሚያገናኝላት የኢትዮጵያን ክፍል የሚያቋርጥ መንገድ እንድትገነባ ፈቅዳላታለች። እነዚህ ስምምነቶች በሚካሄዱበት ወቅት ኢትዮጵያም የሊግ ኦፍ ኔሽን አባል በመሆኗ ሚስጥሩን ደርሳበት ስምምነቱን እንደማትቀበለው አሳውቃለች። ከዚህ ጊዜ በኋላ በወቅቱ የነበረው የኢትዮጵያ መንግሥት ከፍተኛ በሆነ ሀገራዊ ስሜት በመነሳሳት የጣና ሐይቅ ግድብን መገንባት የሚያስችለውን ሐሳብ ጠነሰሰ። ይህም የጣና ሐይቅን በመገደብ ለእንግሊዝ መንግሥት ወይም ለእንግሊዙ የጥጥ ኮኦፕሬሽን በሱዳንና በግብፅ ለሚካሄደው የጥጥ እርሻ የአባይን ውሃ በሽያጭ መልክ ማቅረብ ነበር። በዘመኑ የነበሩ የኢትዮጵያ ባለሥልጣናት የጣና የግድብ ፕሮጀክት የተሳካ እንዲሆን አሜሪካውያንን ያሳተፈ መሆን እንዳለበት አመኑ። ምክንያቱም ለእንግሊዝ የጨርቃጨርቅ ፋብሪካዎች ግብዓት በሽያጭ አሜሪካ ስታቀርብ የነበረው ጥጥ ሙሉ በሙሉ በሱዳንና በግብፅ ውስጥ በሚካሄዱ እርሻዎች በመጠቃቱ አሜሪካኖቹ ደስተኞች ስላልነበሩ ነው። ይህን የአሜሪካኖችን ስሜት ያስተዋለው የኢትዮጵያ መንግሥት በወቅቱ አሜሪካኖችን ያሳተፈ ለጋራ ጥቅም አባይን መገደብና ለእንግሊዝ የጥጥ ኮኦፕሬሽን ውሃውን በሽያጭ ማቅረብ በሚለው ሐሳብ ተስማምቶበት ነበር። የጣና ሐይቅ ግድብ ሐሳብ ለአሜሪካ የሚሰጠው ጥቅም በጥጥ ገበያ ያጡትን ገቢ
ያባይን ውሃ በመሸጥ እንዳገግም ማድረግ ሲሆን ለኢትዮጵያ ደግሞ ከሽያጩ ተጋሪ በመሆን ኢኮኖሚዋን ከፍ እንድታደርግ እንዲረዳት ነበር። ኢትዮጵያም ያባይ ወንዝ የጥቅም ተጋሪና የተሻለ ተሰሚ እንድትሆን ያደርጋት ነበር። ይህንንም ንድፈ ሐሳብ የኢትዮጵያ መንግሥት በወቅቱ የአሜሪካ ፕሬዚዳንት ለነበሩት ካልቪን ኮሊጅ እንደ አውሮፓ አቆጣጠር በ1927 ከፍተኛ የኢትዮጵያ ባለሥልጣናትን አሜሪካ ድረስ ልኮ አሳወቀ። የወቅቱ የአሜሪካ ፕሬዚዳንትም ሐሳቡን በመደገፍ በጄጄ ዋይት ኢንጂነሪንግ ኦፍ ኒውዮርክ አማካይነት በጣና ሐይቅ ላይ ጥናቶች እንዲደረጉ አዘዙ። ጄጄ ዋይት ኢንጂነሪንግ ኦፍ ኒውዮርክ የተባለው ድርጅትም ከፍተኛ ጥናቶችን ጄጄ ዋይት ኢንጂነሪንግ ኦፍ ኒውዮርክ የጥቁር አባይ ምንጭ በሆነው በጣና ሐይቅ አካባቢ ግድብ መሰራቱ የአዋጭነት ጥናት ወይም ፊዚቢሊቲ ስተዲ ከማድረጉም በላይ በግምት ወደ 20 ሚሊዮን ዶላር ወጪ በማድረግ ቁርጠኝነቱን አሳይቶ ነበር። ከዚህ በተጨማሪም ዘ ዩኤስ ቢሮ ኦፍ ሬክላሜሽን አጠቃላይ የጥቁር አባይን ተፋሰስን በማጥናት 51 ቢሊዮን ኪዩቢክ ሜትር የመያዝ አቅም ያላቸው አራት ትልቅ ግድቦችን መስራት እንደሚቻል በጥናቱ አሳይቶ ነበር። ይህም ማለት የአባይን የፍሰት መጠን መያዝና መቆጣጠር የሚችል አስዋን ግድብ ላይ ከሚመረተው 3 እጥፍ የሆነ የኤሌክትሪክ ኃይል የማመንጨት አቅም ያለው እንደሚሆን የጥናቱ ሪፖርት ያሳያል። በአባይ ወንዝ ሙላት ምክንያት የጎርፍ ጥቃት ይደርስበት የነበረው የሱዳንና የግብፅን ክፍል ከጎርፍ አደጋ መታደግ የሚያስችልና የውሃውን ፍሰት በማይዋዥቅ መልኩ ዓመቱን ሙሉ ግብፅና ሱዳን እንዲጠቀሙበት የሚረዳ መሆኑንም ይገልጻል ጥናቱ። ኢትዮጵያ ለእርሻ አባይ ልትጠቀም ብትል እንኳን ይህን ያህል ሰፊ ለእርሻ የሚውል መሬት በአባይ ዙሪያ የላትም። ኢትዮጵያ ለእርሻ ሊውል የሚችል በአባይ ዙሪያ የሚገኝ መሬቷን ሙሉ በሙሉ ብትጠቀም 6 ቢሊዮን ኪዩቢክ ሜትር ውሃ ብቻ ነው የሚያስፈልጋት ሲሉ በጥናታቸው አሳውቀዋል። ይህን ውሃ ኢትዮጵያ ብትጠቀምበት ከአስዋን ላይ ከሚተነው 15 ቢሊዮን ኪዩቢክ ሜትር ውሃ ጋር ሲነጻጸር ከግማሽ በታች ቢሆን ነው። እንደ አውሮፓ አቆጣጠር በ1962 የጀርመን ላይመር የሚባለው ኩባንያ አማካይነት በግልገል ጊቤ አካባቢ ተጨማሪ ጥናቶችም በኢትዮጵያ መንግሥት ክፍያ ተካሂደዋል። ይህ ጥናት እንደሚያሳየው ኢትዮጵያ በጥቁር አባይ ላይ በሚሰሩ ግድቦች የኤሌክትሪክ ኃይል አመንጭታ የራሷን የውስጥ ፍላጎት ከማሟላት ባሻገር የኤሌክትሪክ ኃይል ወደ ሱዳን፣ ግብፅ እንዲሁም ለተቀሩት የሰሜን አፍሪካ አገሮች በርካሽ ዋጋ ለማቅረብ ያስችላታል። ጥናቱ እንደሚያሳየው ግብፅና ሱዳን ማመንጨት ከሚችሉት የኤሌክትሪክ ኃይል ይልቅ ከ2 እጥፍ በላይ የሆነ አስተማማኝ የኤሌክትሪክ ኃይል ኢትዮጵያ ከፍተኛ ቦታዎች ላይ ከመገኘቷ የተነሳ በቀላሉ ማመንጨት እንደምትችል ነበር። ይህ አጥኚ ቡድን 35 የተለያዩ አገልግሎት ሰጪ ፕሮጀክቶችን አጥንቶና ለይቶ አቅርቧል። 16ቱ የመስኖ ልማትን ትኩረት ያደረጉ ሲሆኑ ይህም 439,440 ሄክታር መሬት የሚያለማና በብዙ ሚሊዮን የሚቆጠሩ አርሶ አደሮችን ተጠቃሚ ሊያደርግ የሚችል ሲሆን 12ቱ ደግሞ የተጠኑት የኤሌክትሪክ ኃይል ማመንጫ ግድቦችን በመስራት ላይ ነው። ለዚህም በጠቅላላው 12 ቢሊዮን ኪዩቢክ ሜትር ውሃ እንደሚያስፈልግ በጥናታቸው አሳይተዋል። የመስኩ ምሁራን እንደሚሉት የታችኞቹ የተፋሰስ ሀገራት ሱዳንና ግብፅ ኢትዮጵያ ውስጥ በሚሰሩ በየትኞቹም አባይ ላይ በሚደረጉ የልማት ሥራዎች ካለመጎዳታቸውም ሌላ ኢትዮጵያም እነሱም ተጠቃሚ ይሆናሉ። ግብፅና ሱዳን የአባይን ውሃ ለመካፈል በየጊዜው ያደረጓቸው ስምምነቶች የተቀሩትን የአባይ ተፋሰስ ሀገሮች በተለይም ዋናዋን የውሃ እናት ኢትዮጵያን ሕልውናና ክብር የናቀ የቅኝ ገዢዎች ቅጂ ስምምነቶች ነበሩ። እነዚህን ስምምነቶች ኢትዮጵያ እንኳን ልትቀበላቸው እና ልትገዛባቸው ይቅርና እንዲያውም ካሳ ልትጠይቅባቸው የሚገቡ ወንጀሎች መሆን ነበረባቸው። በ1991 ዓ.ም ኢትዮጵያና ሱዳን በጋራ የጥቁር አባይንና የተከዜ አጥባራን ወንዞች በጋራ የመጠቀም የትብብር ስምምነት ሲያደርጉ ግብፅን ክፉኛ አስቆጥቷት ነበር። በ1993 በግብፅና በኢትዮጵያ መካከል አንዱ ሀገር በሌላው ሀገር ላይ ጉዳት የሚያደርስ ነገር አባይ ላይ እንዳይፈጽም ይደነግጋል። የአንዱ ሀገር በሌላው ሀገር ከማለት ይልቅ ኢትዮጵያ በአባይ ላይ ግብፅን የሚጎዳ ነገር እንዳትፈጽም ብሎ ማንበብ ይሻላል።
ከ1999 ዓ.ም ጀምሮ የአባይ ተፋሰስ ሀገራት ናይል ቤዚን ኢኒሼቲቭ የተባለውን ተቋም መስርተው ድርድሮች ማድረግ ጀመሩ። የዓለም አቀፍ ሕግ ማህበር በ1956 ዓለም አቀፍ ወንዞችን በፍትሃዊነት ስለመጠቀም ጥናቶች አድርጎ ነበር። በ1966 ፊንላንድ ሄልሲንኪ ውስጥ የሄልሲንኪ ሕጎች የሚሰኝ ውሳኔ ማሳልፏል። በዚህ ድንጋጌ መሰረት የዓለም አቀፍ ወንዞችን የውሃ ሀብት ቀደም ብሎ ሲጠቀም የነበረ ሀገር በወንዙ ተፋሰስ ዙሪያ ያሉ አዳዲስ ተጠቃሚ ሀገራት ሀብቱን በፍትሃዊነት እንዲጠቀሙ፣ ነገር ግን አዳዲስ ተጠቃሚ ሀገራት የማካካሻ ክፍያ እንዲከፍሉ ያስገድድ ነበር። የዓለም አቀፍ ሕግ ማህበር እንደ አውሮፓ አቆጣጠር በ1970 ለተባበሩት መንግስታት ጠቅላላ ጉባኤ የሄልሲንኪውን የዓለም አቀፍ ወንዞች አጠቃቀም የሕግ ረቂቅ ሐሳብ አቅርቦ ውድቅ ሆኖበታል። በተባበሩት መንግስታት ጠቅላላ ጉባኤ ይህ የዓለም አቀፍ ማህበር ወደ ኮሚሽንነት ከፍ ብሎ ስለ ዓለም አቀፍ ወንዞች ፍሰት ትርጉምና የሚያጠቃልላቸውን ጉዳዮች አብራርቶ እንዲሰራ ታዘዘ። ይህ ዓለም አቀፍ ሕግ ኮሚሽን ያቀረበው የሕግ ረቂቅ በ21/1997 በ103 የድምፅ ድጋፍ ሲያልፍ ከአባይ ተፋሰስ ሀገራት ኬንያና ሱዳን አሉበት። ከሦስቱ ተቃዋሚዎች መካከል ብሩንዲ አንዷ ነበረች። 27 ሀገራት ድምፅ ተአቅቦ አድርገዋል። ከነዚህ መሃል ከአባይ ተፋሰስ ሀገራት ኢትዮጵያ፣ ግብፅ፣ ሩዋንዳና ታንዛኒያ ይገኙበታል። በዚህ ጉባኤ ላይ 36 ሀገሮች አልተገኙም። ከነዚህ መሃል ከአባይ ተፋሰስ ሀገራት ዩጋንዳ፣ ኤርትራና ዲሞክራቲክ ሪፐብሊክ ኦፍ ኮንጎ ይገኙበታል። የተባበሩት መንግስታት ኮሚሽን ያሳለፈውን ውሳኔ ከአባይ ተፋሰስ ሀገራት መካከል ኬንያና ሱዳን ብቻ ናቸው የደገፉት። ብሩንዲ ተቃውማለች። ኢትዮጵያ፣ ግብፅ፣ ሩዋንዳና ታንዛኒያ ድምፅ አልሰጡም። ዩጋንዳ፣ ኤርትራና ኮንጎ ተነጭራሹ በስብሰባው አልተገኙም። በመሆኑም ኮንቬንሽኑ በተፋሰሱ ሀገራት መካከል የተለያዩ አቋሞች ያስያዘ ነበር። ችን ወሰን ተሻጋሪ ከሆኑት ዓለም አቀፍ ወንዞች መካከል እንደ አባይ በብቸኝነት አንዲት ሀገር ለረጅም ዘመናት የተጠቀመችበት ወንዝ የለም ማለት ይቻላል። ያውም አንድ ጠብታ ውሃ እንኳን ሳታዋጣ። አባይ ለግብፅ መሪዎች የኢኮኖሚና የፖለቲካ ጥቅም ፍጆታ የሚውል ከባድ መሳሪያ ነው። የግብፅ የመስኖ ሚኒስትር ሸሪፍ አልጧሚ ኢትዮጵያ የአባይን ውሃ በመጠቀም ዙሪያ ያላትን ፍላጎት በመንተራስ በሰጡት አስተያየት አስረግጬ ልነግራችሁ የምፈልገው ሱዳንና ግብፅ ከጥንት ጀምሮ ማለትም ለ7000 ዓመታት በአባይ ላይ የተመሠረተ ስልጣኔ ገንብተዋል። ስለዚህም በአባይ ላይ ለሁለቱም ሀገራት ቅድሚያ ሊሰጣቸው ይገባል ሲሉ በልበ ሙሉነት ተናግረዋል። ግብፅ በአባይ ውሃ ላይ ብቸኛ ተጠቃሚ ሆና መቀጠል እንደምትፈልግና የመደራደር ፍላጎት እንደሌላት መገንዘብ ይቻላል። የግብፅ ጥያቄ የጭማሪ ውሃ ጥያቄ እንጂ ውሃውን በጋራ የመጠቀም ምንም አይነት ድርድር የማድረግ እቅድ የላትም። መሪዎቿ አባይን በጋራ ለመጠቀም ጥያቄ በተነሳ ቁጥር መልሳቸው ዛቻና ማስፈራሪያ ነው። በድሮ ዘመን ግን አስፈራሪዎቹ የኢትዮጵያ መሪዎች ነበሩ። ግብፅ በአሁኑ ወቅት በአባይ ወንዝ በመጠቀም ሊለማ ከሚችለው 5 ሚሊዮን ሄክታር መሬት አብዛኛውን ማለትም ከ3 ሚሊዮን ሄክታር በላይ የሆነውን ጥቅም ላይ አውላለች። እየታገለች ያለችውም ቀሪውን በአባይ ሊለማ የሚችለውን መሬት ውሃውን በመጥለፍና ወደ በረሃማ ቦታዎች በመውሰድ ለማልማት ነው። የግብፅን ግትር አቋም በዓለም አቀፍ ማኅበረሰብ ተቃውሞ በማለስለስ የመፍትሄ ሐሳብ እንደማያመጣ እሙን ነው። ስለዚህም ከዓለም አቀፍ ማኅበረሰብ መፍትሄ መጠበቁን በማቆም የላይኞቹ የተፋሰሱ ሀገራት አንድ በመሆን ስለ መብታቸው መታገል ይጠበቅባቸዋል። ኢትዮጵያውያን ሁሌም ማስታወስና አለመርሳት ያለብን አንድ ነጥብ አለ። ግብጾች በኢትዮጵያ ደርሶ በነበረው በአሳፋሪው የረሃብ ዘመን በችግሩ ከመሳለቅ የዘለለ ከዚህ በመነጨው አባይ ውሃ በመጠቀም ካመረቱት ስንዴ አንዲት ኩንታል እንኳን ሊረዱ ፈቃደኛ ያልነበሩ፣ በኢትዮጵያ ውስጥ ለተፈጠሩ የጦርነት እልቂቶች ከፍተኛ ድጋፍ ያደርጉ የነበሩ መሆናቸውን ነው። ይህም ምን ያህል ለጥፋታችን ሲሰሩ እንደነበረ ያሳያል። በታላላቆቹ ሃይማኖቶቻችን ሳይቀር ተጽዕኖ በማድረግ ብዙ አድርገውብናል። ግብፅና ኢትዮጵያን ያስተሳሰረው ለዘመናት በጠላትነት እንዲታዩ ያደረገው አንድ ነገር ቢኖር የአባይ ወንዝ ሲሆን
ሌላው ከቅርብ ጊዜ ወዲህ የአረብ ሀገራት ቀይ ባህርንና ሜዲትራኒያንን የአረብ ባህር ለማድረግ የተነደፈውን እቅድ ወደ ተግባር የመተርጎም እንቅስቃሴ በአረብ ሊግ መጀመሩ ነው። ይህንንም ህልም እውን ለማድረግ ግብፅ በኢትዮጵያና በሌሎች የተፋሰሱ ሀገራት ላይ የተለያዩ የማተራመስና የመበታተን ሥራዎችን ተግባራዊ እያደረገች እስካሁናለች። ግብፅ ከአባይ ተፋሰስ ሀገራት ያለምንም ከልካይ ታገኝ የነበረው ውሃ ኢኮኖሚያን ለማሳደግ ለስልጣኔዋ መሠረት ለመጣል ተጠቅማበታለች። ለኢኮኖሚዋ ደጋፊ የሆነውን ውሃ በማናለብኝነት መውሰዷ ሳንሳት በሌሎች የተፋሰሱ ሀገራት ላይ የማይበርዱ እሳቶችን በመለኮስና በማፋፋም በሚሊዮን የሚቆጠር የሰው ሕይወት መቀጠፍ ምክንያት ሆናለች። የግብፅ የጦር ኃይል ለዘመናት ራሱን ሲያዘጋጅና ሲያደራጅ የኖረው በጎረቤት እስራኤል ለሚሰነዘርበት ጥቃት ምላሽ ለመስጠት ሳይሆን በሺዎች ኪሎ ሜትር ርቀት ላይ የሚኖሩ የአባይ ተፋሰስ ሀገራትን ለመምታትና ለማስፈራራት የአባይ ወንዝ ውሃን ለዘለቄታው በብቸኝነት ለመጠቀም ነበር። ለዚህም ተብሎ የግብፅ የጦር ኃይል ሀገሪቷ ውስጥ ምንም አይነት ጫካ እንደሌለ እየታወቀ የጫካ ውስጥ የጦር ልምምዶችን ያደርጋል። ለማንኛውም ግን ግብፅ በተሰለፈችባቸው ጦርነቶች በተለይም ከኢትዮጵያ ጋር ባደረገችው ጦርነቶች ሁሉ አሸንፋና ድል ቀንቷት አያውቅም። ይሁንም ግን በዚህም ረገድ ቢሆን መዘናጋት አይገባም። ግብጾች ሩሲያም ጉያ ገብተው አሜሪካም ጉያ ገብተው አትርፈዋል። ግብጾች በአባይ ጉዳይ እየወጡም እየገቡም 1,000,000 ጊዜ ድርድር ሊያደርጉ ይችላሉ፣ መቼም ሆነ የትም። ነገር ግን ግብጾች ድርድሩን የሚፈልጉት ከቻሉ አቋማቸውን በሌሎች ላይ ለመጫን፣ ያለበለዚያ ግን የግድቡን ውሃ የመሙላት ሥራ ለማጓተት ነው። ኢትዮጵያ እስከ ዛሬ ስትሰጥ ስለኖረች በድርድር ወቅት ምንም አይነት የአቋም መንሸራተት ማድረግ ወይም የምትተወው ነጥብ መኖር የለበትም። በተቻለ መጠን በተመሳሳይ ሚዛን የጠበቀ እርምጃ ነው ማድረግ የሚገባት። ድርድሩን ጥቅም እንድታገኝበት ብቻ መቀጠል፣ ነገር ግን የግድቡንም ሥራ በተቻለ ፍጥነት ማካሄድ። በድርድሩ ምንም የፕሮግራም ለውጥ ወይም የሥራ መርሃ ግብር ማዘግየትን መቀበል የለባትም። ለጎረቤት አገሮች ማሰብ ጥሩ ነው፣ መልካም ግንኙነት መፍጠር መልካም ነው። ነገር ግን ኢትዮጵያ ለታችኞቹ ተፋሰስ አገሮች እንደምታስብ ለምን አይረዱም ብሎ ጉልበት መጨረስ አይገባም። ጉልበትና ጊዜን የሚያስፈልግበት ቦታ ብቻ መዋል ይገባል። ድርድሩ ምንም ሆነ የት የኢትዮጵያን የውሃ ድርሻ መብት የሚያረጋግጥ፣ የኢትዮጵያን ሉዓላዊነት በምንም ሁኔታ ጥያቄ ውስጥ የማያስገባ፣ ለዛሬ ብቻ ሳይሆን ለወደፊቱም ተመሳሳይ ንትርክና ግጭት የማይፈጥር እንዲሆን ጊዜም ጉልበትም መፈጀት አለበት። በመጀመሪያ ደረጃ ኢትዮጵያ ይህን ያህል ውሃ ትልቀቅ አትልቀቅ የሚል እሰጥ አገባ ውስጥ ከመግባት በፊት የኢትዮጵያ በውሃው የመጠቀም መብት ምን ያህል ነው፣ የውሃ ድርሻዋ መጠንስ ተብሎ ተለክቶ መቀመጥ አለበት። ይህን ያህል ጊዜ ጉልበትና ወረት ፈጅተን የገነባነው ግድብ ለግብፅና ሱዳን ውሃ ማስተላለፊያ ቧንቧ ብቻ ሆኖ መቅረት የለበትምና። መልካም ማሰብ መልካምነት ቢሆንም ኢትዮጵያ በምንም አይነት መንገድ ለዓለም ሰላም፣ ለሰው ልጆች ፍቅር፣ ለጎረቤት ወዳጅነት ወዘተ በሚል በዚህ ረገድ አቋሟን ማለሳለስ የለባትም። መጀመሪያ ራሷንና ሕዝቧን ከችጋርና ድህነት ማውጣት ይገባታል። እንደ ግብፅ ሁሉ በየጊዜው የውሃ ድርሻዬ ከዚህ ማነስ የለበትም አይነት ጥያቄዎችን እያነሳች ድርድሩን እያላመጠች ሥራዋን ግን ማጧጧፍ ይኖርባታል። ግብፃውያን በፖለቲካ ረገድ መንግሥታቸውን ቢቃወሙ፣ ገዢውን ፓርቲ ጥምር ኩስ አድርገው ቢኮንኑም በአባይ ጉዳይ ላይ ግን በመሃላቸው ነፋስ አያስገቡም። ሳይነጋገሩ ሳይመካከሩ አቋማቸው አንድ ነው። እኛስ ሐሳቦቻችን ይለያዩ፣ ነገር ግን የሕዳሴ ግድቡን እውን መሆን ያለመደገፍ ወንጀል ነው። ከዛ አልፎ ማደናቀፍና ሊያደናቅፉ የሚችሉ ተግባሮችን መፈጸም እጅግ ከፍተኛ ኃጢአት ነው። እስከ ዛሬ ድረስም ሆነ ከአሁን በኋላ በዚህ በኩል የተሰለፉ ኢትዮጵያውያን በሀገር ክህደት ወንጀል ሊከሰሱም ሊፈረድባቸውም ይገባል። ሌሎች ሀገራት ግድቡ እውን እንዳይሆን ልዩነቶቻቸውን ሁሉ ጣጥለው አንድ ሆነው እንደሚታገሉ ሁሉ እኛም
ተመጣጣኝ አስተዋጽኦ ይጠበቅብናል። እኛ ከዳሴ ግድብ ይልቅ ለፖለቲካ ስልጣናችን፣ ለዕለት ዕለት ትርፍና ኪሳራችን፣ ለግል ጥቅማችን ወዘተ ቅድሚያ የምንሰጥ ከሆነ ባንዳ ሆነን ሀገር ማስጠቃታችን አይቀሬ ነው። እኛ እንዴት ነን ብለን ራሳችንን መፈተሽ፣ ህሊናችንን መጠየቅና አቋማችንን ማስተካከል ይኖርብናል። የህዳሴ ግድብ የህልውናችን፣ የሉዓላዊነታችን፣ የልበ ሙሉነታችን ወዘተ የሁሉ ሁላ ነገራችን ምንጭ ነውና ኢትዮጵያ ለዘላለም ትኖር።